تنس تلنت عمل کاتو چاچن که پرایم میڈیا یا مساسات مرجو چاچن جمروال که مرجو چوگا ساموئیل گلتونی. በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የሚመራ የሉካም ቡድን ባህር ዳር ከተማ ገባ። የሉካም ቡድኑ ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርስ የአማራ ክልል ርዕሰ መስተዳደር አቶ አግኙ ተሻገር፣ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ አህሉና ሌሎች የክልሉ ከፍተኛ አመራሮች አቀባበል አድርገውላቸዋል። በምክትል ከንቲባዋ የሚመራው የሉካም ቡድን ባህር ዳር የገባው የህወሓት አሸባሪ ቡድን የፈጸመውን ወረራና ያደረሰውን ጥቃት ተከትሎ ተጎጂዎችን ለማገዝ እንደሆነ ተመላክቷል። በአሸባሪ ቡድኑ በደረሰው ጉዳት በክልሉ መፈናቀልና የንብረት ውድመት እንዲሁም የንጹሃን ጭፍጨፋ የተፈጸመ ሲሆን ቡድኑ ለተፈናቃዮች ድጋፍ ያደርጋልም ተብሎ ይጠበቃል። ዘገባው የኢዜአ ነው። ሰባዊ ድጋፍ ለማንኛውም ተጎጂ ያለ ቅድመ ሁኔታ መሰጠት ያለበት አገልግሎት ነው ሲሉ የሰላም ሚኒስትሯ ሙፈሪያት ከሚል ገለጹ። አሸባሪ ህወሓት በአማራና አፋር ክልሎች በፈጸመው ወረራ ምክንያት ቁጥራቸው ከ4.5 ሚሊዮን ዜጎች በላይ ለጉዳት መዳረጋቸው ተገልጿል። በዚህ ዙሪያ የሰላም ሚኒስትር ሙፈሪያት ከሚል በሰሜኑ የሀገራችን ክፍል የሰባዊ እርዳታን በማስተባበርና በማዳረስ ላይ የተሰማሩ የተባበሩ መንግስታት እንዲሁም ሌሎች ዓለም አቀፍ ድርጅቶች ተወካዮች ጋር ተወያይቷል። በውይይታቸው ህወሓት በንጹሃን ዜጎች ላይ የፈጸመውን ጥፋት ለማስፋፋት ባለው ፍላጎትና ባደረሰው ጥቃት ቀድሞ በመጠለያዎች ከሚገኙ ወገኖች በተጨማሪ በቅርቡ ከ550,000 በላይ ዜጎቻችን ከቤት ንብረታቸው መፈናቀላቸውና አስቸኳይ እርዳታ እንደሚያስፈልጋቸው ተገልጿል። ዘገባው የኤፍቢሲ ነው። በአዲስ አበባ 2014 ዓመተ ምህረት የመጀመሪያው መንፈቅ ዓመት ትምህርት ጥቅምት 1 2014 እንደሚጀምር ተገለጸ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እንዳስታወቀው የ2014 ዓመተ ምህረት በበጀት ዓመት የመጀመሪያው መንፈቅ ዓመት ትምህርትን ለማስጀመር መምህራን በየትምህርት ቤቶቻቸው እስከ መስከረም 18 ቀን 2014 ዓመተ ምህረት ድረስ ሪፖርት በማድረግ የመምህራን ጉባኤ ይደረጋል። በሁሉም ትምህርት ቤቶች የ2014 ዓመተ ምህረት ትምህርት ሳምንት ከመስከረም 24 እስከ 28 ቀን 2014 ዓመተ ምህረት እንደሚካሄድም ተገልጿል። የ2014 ዓመተ ምህረት የመጀመሪያው መንፈቅ ዓመት የማጠቃለያ ፈተና ከየካቲት 14 እስከ የካቲት 18 የሚሰጥ ሲሆን ከየካቲት 21 እስከ የካቲት 25 ቀን 2014 ዓመተ ምህረት ትምህርት ቤቶች ለተማሪዎች ዝግ ሆነው እንደሚቆዩ ከትምህርት ቢሮ ያገኘነው መረጃ ያመለክታል። የሁለተኛው መንፈቅ ዓመት ትምህርት ከየካቲት 28 ቀን 2014 ዓመተ ምህረት እስከ ሐምሌ 15 ቀን 2014 ዓመተ ምህረት ድረስ መሆኑን የትምህርት ቢሮው የትምህርት ካላንደር ያሳያል። ዘገባው የኢቢሲ ነው። ከውጭ ወዳገኘነው መረጃዎች አለፍን። የፈረንሳይ መንግስት ማሊ ከሩሲያ ቅጥረኞች ለመቅጠር ከስምምነት ላይ መድረሷን ተከትሎ ውሳኔው ችግር ያመጣብኛል ስትል አስጠነቀቀች። የፈረንሳይ መከላከያ ሚኒስትር ፍሎረንስ ፓርሊ ማሊ ከሩሲያ የደህንነት ኩባንያ ጋር ስምምነት እንዳታደርግ አስጠንቅቋል። የማሊ ወታደራዊ ገዢዎች ከታዋቂው ከዋግነር ቡድን ቅጥረኞችን ለመቅጠር ከስምምነት ላይ መድረሳቸው እየተዘገበ ይገኛል። ሚኒስትሩ ስምምነቱ እጅግ አሳሳቢ በማለት የገለጹ ሲሆን ፈረንሳይ በማሊ ጂሃዲስቶችን ለመከላከል የምታደርገውን ጥረት ያዳክማል ሲሉ ተችተዋል። በአሁኑ ወቅት ዋግነር የተሰኘው የደህንነት ቡድን በበርካታ አፍሪካ ሀገሮች ውስጥ እንደሚሰራ ይታመናል። ዘገባው የቢቢሲ ነው። የሃይቲው ጠቅላይ ሚኒስትር ኤርኤል ሄንሪ የአገሪቱን አቃቤ ሕግ ከስራ ማሰናበታቸው ተከትሎ በሃይቲ ረብሻ እንደ አዲስ መቀስቀሱ ተገለጸ። አቃቤ ሕግ ጠቅላይ ሚኒስትሩ በሀገሪቱ ፕሬዝዳንት ጆቭኔል ሞይሲ ግድያ ተጠርጣሪ ማድረጋቸውን እንዲሁም ከሀገር እንዳይወጡ ማገዱን ተከትሎ ከስራ ተሰናብቷል። ይሁን እንጂ ችሎቱን የያዘው ዳኛ በግድያው ቁልፍ ተጠርጣሪ ከሆነው ወንጀለኛ ጋር ያለውን ግንኙነት እንዲያብራሩ ጠቅላይ ሚኒስትሩን ጠይቋል። እንደ አቃቤ ሕግ መረጃ ጠቅላይ ሚኒስትሩ ግድያው ከተፈጸመ ከጥቂት ሰዓታት በኋላ ከተጠርጣሪው ጋር በተደጋጋሚ በስልክ ማውራታቸው ተገልጿል። ዘገባው የአልጀዚራ ነው። ተመልካቾቻችን የምሳ ሰዓት መረጃዎቻችን ይመስሉ ነበር። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።